የተወደዳችሁና የተከበራችሁ የብርሃን 5D ቻናል ተከታታዮች እንደምታስታውሱት በባለፈው መሰረታዊ የኮምፒውተር ትምህርት በአማርኛ ክፍል 1 ወደ እናንተ አድርሰን ነበር። ዛሬ ደግሞ ክፍል 2ን ወደ እናንተ እናደርሳለን። ክፍል 2 ኮምፒውተር በዋናነት ሁለት አቢት ክፍሎች ሲኖሩት እነሱም ሃርድዌር እና ሶፍትዌር ይባላሉ። ሃርድዌር ማለት በእጃችን እንዳሰሰው የምንችለው የኮምፒውተሩ ቁሳዊ ክፍል ሲሆን እሱም ኪቦርድ፣ ማውዝ፣ ሞኒተር እና ሲስተም ዩኒት ወይም በተለምዶ ፕሮሰሰር እያለን የምንጠራውን ይይዛል። ሶፍትዌር ማለት ደግሞ የኮምፒውተሩ ሃርድዌር የምንፈልገውን ስራ እንዲያከናውንልን ትዕዛዝ የሚሰጠውና ቁጥጥር የሚያደርገውን የኮምፒውተር ክፍል ነው። ይህ ማለት ኮምፒውተሩ የተለያዩ ስራዎችን ለመስራት የተለያዩ ትዕዛዛት የሚያስፈልጉት ሲሆን የነዚህ ትዕዛዛት ስብስብ ሶፍትዌር ወይም ኮምፒውተር ፕሮግራም ተብሎ ይጠራል። ለምሳሌ ሙዚቃን በማጫወት ላይ የነበረን ኮምፒውተር ዘፈኑ ባለበት እንዲቆም ብንፈልግ እኛ ለኮምፒውተሩ ምልክታችን ስንሰጠው ሶፍትዌሩ ይህን ስራ ለማስፈጸም የተዘጋጁትን ትዕዛዛት ለሃርድዌሩ በማስተላለፍ ሃርድዌሩም የያዘውን ምስልና ድምጽ ባለበት ያቆማል ማለት ነው። ይህ አይነቱ የኮምፒውተር ያሰራር ሂደት ከኛ ከሰው ልጆች ተፈጥሯዊ ያሰራር ሂደት ጋር ተመሳሳይ ሲሆን ቀደም ሲል ሃርድዌር ብለን የገለጽነው ክፍል ከኛ ከሚዳሰሰውና ከሚታየው ከሰውነታችን ክፍል ማለትም በአይናችን፣ በጆሮአችን፣ በእግራችንና ወዘተ ስንሰይመው ሶፍትዌር የተባለውን ደግሞ በአይምሮአችን ውስጥ ባለው ያስተሳሰብና የእውቀት ስብስብ ልንመስለው እንችላለን። በመሆኑም የሰውነት ክፍሎቻችን በአይምሮቻችን ያስተሳሰብ መርህ እንደሚመሩ ሁሉ የኮምፒውተር ሃርድዌሮችም የሶፍትዌሮችም መርህ ወይም ትዕዛዝ ይፈጽማሉ። እዚህ ላይ አንድ ልብ ሊሉት የሚገባው ነጥብ ለአይምሮአችን የተለያዩ እውቀቶችን በሰጠነው መጠን አካላችን እውቀቱን ወደ ተግባር እንደሚቀየር ሁሉ ለኮምፒውተራችንም የተለያዩ ሶፍትዌሮችን በሰጠነው መጠን በርካታ ተግባራትን የማከናወን ክህሎቱ ይጨምራል። እዚህ ላይ አንድ ጥያቄ ሊያነሱ ይችላሉ። ታዲያ እነዚህ ኮምፒውተሮች ሰው የሚሰራውን ስራ ብቻ ደግሞ የሚሰሩ ከሆነ ለምን ይህን ያህል በጥብቅ ተፈለጉ ብለው ራስዎን ሊጠይቁ ይችላሉ። ለዚህ ምላሽ የሚከተሉት ነጥቦች ይሆናሉ። አንደኛ፣ ፍጥነታቸው። ኮምፒውተሮች ከሰው ልጅ በእጅጉ በፈጠነ መልኩ እልፍ አላፍ ስራዎችን በሴኮንዶችና በደቂቃዎች ማከናወን ይችላሉ። ከዚህም በተጨማሪ እንደ ሰው ልጅ ደከመኝና ሰለቸኝ የማያውቁ በመሆናቸው አስፈላጊው ግብአት እስከተሳካላቸው ድረስ ሁሌም በተመሳሳይ ፍጥነትና ጥራት ስራቸውን ያከናውናሉ። ሁለተኛ፣ ፍጽምና ወይም ትክክለኝነት ሲሆን ኮምፒውተሮች እንደኛም አትኩረታቸው ስለማይበታተን የታዘዙትን ስራ ሁሌም በአንድ አይነትና ሁኔታ ያከናውናሉ። ይህ ማለት ግን ትክክለኛውን ነገር በራሳቸው መርጠው ይሰራሉ ማለት ሳይሆን ስራቸውን በተነገራቸው መልኩ ታዛንፉ ይሰራሉ ማለት ነው። ይህ ብቻ ሳይሆን ኮምፒውተሮች በርካታ የተለያዩ ስራዎችን በአንዴ ማከናወን ይችላሉ። ለምሳሌ 5 ሰዎች እየተቆጣጠሩ የሚያሰሩትን አንድ የፋብሪካ ማሽን ከአንድ ኮምፒውተር ጋር ብናገናኘው የ5 ሰዎችን ሚናም በአንድ ጊዜ ሊወጣ ይችላል ማለት ነው። ሌላው የሰው ልጆች ሊሰሩት በማይችሉበት ሁኔታና ሰዓት መስራት መቻላቸው ኮምፒውተሮች የሰው ልጆች የምንጊዜ የማጋር ያደርጋቸዋል። በጣም ጥሩ። ወደ ቀደመው ነጥባችን እንመለስና ስለ ሶፍትዌሮች ጥቂት እናውራ። በጥቅሉ 2 የሶፍትዌር አይነቶች ሲኖሩ ሲስተም ሶፍትዌር እና አፕሊኬሽን ሶፍትዌር ተብለው ይጠራሉ። ሲስተም ሶፍትዌር ማለት በቀጥታ ከኮምፒውተሩ ሃርድዌር ጋር የሚነጋገር እናም የራሱንም ሆነ የሌሎችን ሶፍትዌሮች ትዕዛዛትን በቀጥታ ለሃርድዌሩ የሚያስተላልፍና የሚያስፈጽሙ ናቸው። በመሆኑ ከኮምፒውተራችን ጋር ለሚደረግ ማንኛውም መስተጋብር ቢያንስ 1 ሲስተም ሶፍትዌር ማለትም ኦፕሬቲንግ ሲስተም ከኮምፒውተራችን ላይ ሊኖር ወይም ሊጫን ይገባል። ስለ ሲስተም ሶፍትዌር ምሳሌ ማቅረብ ካስፈለገ በአሁኑ ሰዓት እየተሰሩባቸው ከሚገኙት የተወሰኑትን እንጥቀስላችሁ። ዊንዶው 7፣ ዊንዶው 8 እና ዊንዶው 10 እንደ ምሳሌ
መጥቀስ ይቻላል። ሌላው አፕሊኬሽን ሶፍትዌር የምንለው ሲሆን አንድ የታቀደለትን ስራ ብቻ ለማስፈጸም የሚረዱ ናቸው። በሲስተም ሶፍትዌሩ ወይም በኦፕሬቲንግ ሲስተሙ በኩል ከሃርድዌሩ ጋር እንዲነጋገሩ ይደረጋል። በመሆኑም እነዚህ ሶፍትዌሮች የሚስተናገዱት በሲስተም ሶፍትዌሮች በኩል በመሆኑ ያለ ሲስተም ሶፍትዌሮች የነሱ መኖር ትርጉም አልባ ይሆናል ማለት ነው። ለምሳሌ አንድ ፎቶ ለማሰማመር የምንጠቀምበትን ሶፍትዌር ብንወስድ የሱ ስራ ፎቶዎችን ኤዲት ማድረግ ብቻ ነው። በመሆኑም ለዚህ ጉዳይ ብቻ ስንፈልገው በኦፕሬቲንግ ሲስተማችን በኩል ከኮምፒውተራችን ላይ እንጭነዋለን ማለት ነው። ሌላው ኮምፒውተሮች ትዕዛዛትን የሚያብላሉበት አይምሮ ወይም ሲፒዩ ማለትም ሴንትራል ፕሮሰሲንግ ዩኒት እንዳላቸው ሁሉ ሶፍትዌሮችን እና የተለያዩ ዶክመንቶችን የሚያስቀምጡበት መጋዘንም አላቸው። ይህም ሃርድ ዲስክ ተብሎ ይጠራል። የተወደዳችሁ የብርሃን 5D ቻናል ተከታታዮች ዛሬውን ከዚህ ላይ አበቃን። የሳምንት ሰው ይባላል። ቪዲዮው ከተመቻችሁ ሼር እና ኮሜንት በማድረግ ለሌሎቹ አድርሱ እያልን ከዚህ ላይ እንሰናበታለን።